ሸገር ሸልፍ በሸገር 12 ጤና ይስጥልኝ እንዴት አላችሁ ሸገር አንድ የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ ፕሮግራሙ ደግሞ ሸገር ሸልፍ ነው የአላህ ድንቅ ባሮች ከተሰኘው የሼህ ሙሐመድ ኢብራሂም መጽሐፍ ላይ የሼህ አብዱልቃድር ጀላኔ ዝክረ ሕይወትና ከራማ የሚለውን ልጋብዛችሁ የዘራፊዎች ገጠመኝ ጉዞ ተጀመረ ከጀላኒ አውራጃ ወደ ኢራቋ ባግዳድ የሚደረገው ረዥም የበረሃ ጉዞ ከጥቂት ወጣቶች ጋር ቀጠለ በመሃል ታዲያ የአብዱል ቃድር እናት የሰጉት ነገር ተከሰተ ሽፍቶች ተጓዦችን አስቆሟቸው ስለያዙት ንብረትም ይፈትሿቸው ጀመር አብዱል ቃድር ላይ የያዙት ነገር ሳያገኙባቸው ቀሩ የያስከውን አምጣ በማለት ጠየቋቸው ወጣቱ ጀላኒም እናታቸው ስለ ቋጠሩላቸው የወርቅ ሳንቲም ሳይዋሹ ተናገሩ ዘራፊዎቹ በሰሙት ነገር ቋመጡ የተባሉትን የወርቅ ሳንቲሞች ከጨርቃቸው ላይ ቀደው ሰጧቸው በወጣቱ ድርጊት የተገረመው የሽፍቶቹ አለቃ እንዴት ሳንታንገራግር ይህን ሁሉ ገንዘብ ልሰጠን ቻልግ ሲል ጠየቀ ጀላኒም እናቴ የትም ብትሆን እንዳተዋሽ ብላኛለች በማለት የያዙትን ሳንቲም አውጥተው እንደ ሰጧቸው ተናገሩ በዚህ ምጡቅ ሥነ ምግባር የዘራፊው ልብ ተነካ ኢስላምን ለመቀበልም ምክንያት ሆነው በአገራችን ዛሬ ዛሬ ቀረ እንጂ ይህን የመሰለ የእናቶች ባህል ነበር በተለይ በገጠር አካባቢዎች የደረስነትን ባህል ስናስብ እናቶች ቀለብ ቋጥረውና መርቀው ልጆቻቸውን ለቅሪያት ማለትም ለዲን ጥናት ይልኩ ነበር ምግባረ ሰናይነት ለዲን ትምህርት የጋለ ፍቅር ማሳደር ለሽሆች መታዘዝና ተገቢውን ፍቅር መስጠት የጊዜው ወርቃማ ሥርዓት ነበር ዛሬ ከዘመናዊ ትምህርትና ከዘመናዊነት መስፋፋት ጋር ተያይዞ ያ ልምድ ትንሽም ቢሆን የተናደ ይመስላል አሁን በየቤታችን ለልጆቻችን ለዲን ትምህርት የምንሰጠው ትኩረት ይምንት ነው ከቁርአን ትምህርት ይልቅ ለዘመናዊ ፍልስፍናዎች እናዘነብላለን የተመጣጠነ ምልከታ እንኳን የለንም ጥቂትም ቢሆን ለመንፈሳዊ ትምህርት የምንሰጠው ቦታ አናሳ መሆን የኢስላምን መጻኢ ሁኔታ አደጋ ውስጥ የጣለ ይሆናል የኢስላም ልጆችና ትውልዶች ስለመፈጠራቸው በቀቢፀ ተስፋ እንድንታሰር ያደርጋል የጀላኒ እናት ያላቸውን ገንዘብና ልጅ ለዲን ግልጋሎት መስጠታቸው ይኸው ዛሬም ከዘጠኝ መቶ ዓመታት በኋላ የሠሩትን ድንቅ ታሪክ እንድናወስ አድርጎናል በ11ኛውና በ12ለተኛው ክፍለ ዘመን የተፈጠረን ታሪክ ዛሬ የማጥናታችን ሚስጥር ዘመን የሚሻገር ታሪክ የፈጠሩ ጀግና ማየታችን ነው ሼህ አብዱልቃድር ጅላኒ ከአራቱ ባለቤቶቻቸው 49 ልጆችን መውለድ ችለዋል ከዚህም መካከል 27ቱ ወንዶች ሲሆኑ 2 22ቱ ደግሞ ሴቶች ነበሩ አብዛኛዎቹ ወንዶች ልጆቻቸው በዲን ትምህርታቸው በጣም ጎበዞች ስለነበሩ የአባታቸውን ፈለግ በመከተል ኢስላምን በተለያዩ የዓለም ሀገሮች ላይ በመዞር በማስተማር በጥልቀት እንዲሰራጭ አድርገዋል ውሃብ የሚባለው ልጃቸው ሲናገር በአንድ ወቅት አባቴ ሻህ አብዱልቃድር ጀላኔ በጨለማና በጫካ ውስጥ ሆነው ሳለ ውሃ ጠማቸው ያልታሰበ ዝናብ ዘነበና ንጹሕ ውሃም በጫካ ውስጥ ካለ ሸለቆ መጠጣት ሲቻል ሌላ ደመና መጣና ብርሃንንም ማየት ቻልኩኝ ከቆይታ በኋላ በብርሃናማው ዳመና ላይ ያ አብድልቃድር እኔ የአንተ ፈጣሪ ነኝ ሁሉን ነገር ለአንተ ሐላል አድርጌልሃለሁ የሚል ድምፅን ሲሰሙ ሸህ አብዱል በፍጥነት ተአወዝን ቀሩበት በደመና ላይ የነበረው ብርሃንም ወዲያውኑ እልም አለና ያ አብዱልቃድር በዕውቀትህና በጦኋራነትህ ራስህን አዳንክ በዚህ ወጥመዴ ብዙዎችን ከስህተት ውስጥ አስገብቻቸዋለሁ አንተን ግን አልቻልኩም የሚል ድምፅ ሲሰሙ በእውነት የሁሉ ነገር የበላይ የሆነው ፈጣሪ ምንጊዜ ማብሮይ ስለሆነ ከተንኰልህ ይጠብቀኛል በማለት እንደ መለሱለት ሲነግሩኝ ሰይጣን መሆኑን በምን አወቁ አባቴ ብዬ ስጠይቃቸው ሐራም የሆነን ነገር ሁሉ ለአንተ ሐላል አድርጌ ላሃለሁ ሲለይ ነው ያወቅኩት አላህ ስህተት የሆነን ነገር እንድንሰራ ስለማያዝ በማለት ነግረውኛል ይላል ንጉሱን ፍለጋ ታምራት ኃይሉ ጸሐፊው ነው በሀያ ዓመት የጋዜጠኝነት ሕይወታቸው እንደዚህ ዜና አስደንግጧቸው አያቅም ከዓመታት በፊት ሀገር ምድሩ አልቅሶ የቀበራቸው የአገሪቱ ንጉሥ በሕይወት ስለ መኖራቸው የሚናፈሰው ወሬ በራቸውን አንኳክቶ ቢሮ ድረስ የገባው ቀጣዩን የጋዜጣቸውን እትም የተመለከቱ ጉዳዮችን ከጋዜጠኞቻቸው ጋር ለመነጋገር ስብሰባ በተቀመጡበት ወቅት ነው በከተማው ውስጥ እየተወራ ያለውን ወሬ ያልሰሙ በመምሰል በስብሰባው ላይ ሌሎች ርዕሰ ጉዳዮች ላይ በማተኮር ሲናገሩ አንዷ ሪፖርተር በመሃል እጇን አውጠታ የንጉሱስ ነገር አለች ጉዳዩ ያልገባቸው ለመምሰል ጥረት ቢያደርጉም መላ የከተማው ህዝብ እየተቀባበለ ስለሚያወራው የንጉሡ በሕይወት መኖር ጉዳይ እንደ ጋዜጠኛ አንድ ነገር ማድረግ አለብን አሉ ሁሉም ጋዜጠኞች እየተቀባበሉ ሁኔታው ዋና አዘጋጁን ግር የዛሬ አስር ዓመት አገሪቱን ለረዥም ዓመታት የመሩት ንጉሥ ታመው መሞታቸውና ሕዝባዊ የሐዘን ሥነ ሥርዓት ተዘጋጅቶ የተለያየ አገር መሪዎች ተገይተው መቀበራቸው ይታወቃል በወቅቱ በዚህ ስብሰባ ላይ ያላችሁ ጋዜጠኞች ሁሉ ለዚህ ጉዳይ ምስክሮች ናችሁ አንዳንዶቻችሁ ገና ከተቀጠራችሁ አንድ ሁለት ዓመት የሆናችሁና ቀደም ሲል ገና በዩኒቨርሲቲ ትምህርታችሁን እየተከታተላችሁ የነበራችሁ ቢሆንም ሌሎቻችሁ በቀብር ሥነ ላይ የተገኛችሁና ቀደም ሲል ጋዜጣችን ባዘጋጀው የልዩትም ጋዜጣ ላይ የተለያዩ ሪፖርቶችን ያዘጋጃችሁ ናችሁ እና ይህ ሁሉ ነገር ላይ የተሳተፋችሁና ቀብሩ ላይ የተገኛችሁ ሆናችሁ ሳለ ዛሬ የከተማ ህዝብ የሚያወራው ወሬን ይዘን ጋዜጣ ላይ እንጻፍ ማለታችሁ አልገባኝም። ምንድን ነው የመጀመሪያው አጇን አወጣች እውነቱን ለመናገር ዋና አዘጋጁ ድሉን ሊሰጧት አልፈለጉም ነበር ግን ሰጧት እንደ ጋዜጠኛ ንጉሱ ሞቱ ሲባል ሰምቻለሁ ሰዎች ሲያለቅሱም በቴሌቪዥን ቤት የሆኘ ተመልክቻለሁ ነገር ግን አሁንም ድረስ ስለ ንጉሱ ሞት የማላውቃቸውና እንደ ጋዜጠኛ ብጠየቅ አስረግጬ ልናገራቸው የማልችላቸው ነገሮች አሉ አለች ምንድ ናቸው ለምሳሌ ንጉሱ ሞቱ ተብሎ የዛሬ ስምንት ዓመት ሲለቀስ እኔ ጋዜጠኛ አልነበርኩም? ጋዜጠኛ በሆን ግን መጠየቅና ማጣራት ያሉብኝን ነገሮች ሳላጣራ ምንም አይነት ዘገባ አልዘግብም ነበር ሁሉም ግራ ተጋባ በከተማው እየተወራ ባለው ወሬ ላይ እምነት ያላት ይመስላል አንድ ጋዜጠኛ በአንድ ጉዳይ ላይ ጥርጣር የማሳደሩ ትክክለኛና እውነተኛ ዘገባ ለህዝቡ ለማቅረብ እንደሚያግዘው ግልጽ ነው እንኳን ፍንጭ ባለበት ጊዜ ቅርና ፍንጭ በለለበት ጊዜ እንኳን አንድ ጋዜጠኛ ከመሬት ተነስቶ ሁኔታዎችን በመመርመርና በማጣራት ወደ እውነታዊ የሚደርስበት መንገድ አለ ከዚህ አንጻር ንጉሱ ሞቱ በተባለበት ጊዜ መጠየቅ ያለባቸውና ጋዜጠኛው አጣርቶ ያላረጋገጣቸው ነገሮች ስላሉ ነው አሁን ይሄ ወሬ ከዓመታት በኋላ የመጣው በመሆኑም ወሬው እውነት ይሁንም አይሁን የንጉሡን የአሟሟት ሁኔታ እንደ ገና በማጣራት እውነታውን ለሕዝቡ ማቅረብ ያለብን ይመስለኛል ዋናው አዘጋጁ በሁኔታው ላይ መጀመሪያ አስተያየት ለመስጠት አልፈለጉም። ሌሎች ጋዜጠኞች የሚሉትን ለመስማት ተራ በተራ ድር ሰጧቸው የተማክሩ ይመስል ሁሉም በየተራ የሪፖርተሯን ሐሳብ በማጠናከር ተናገሩ ንጉሡ በሥልጣን ላይ በነበሩበት ጊዜ ብቻ ሳይሆን ሞቱ ተብሎ ከተነገረ በኋላም የተለያዩ ወሬዎች ይወሩ ነበር በእርግጥ ሞቱ ከተባለ በኋላም ለህዝብ ግልጽ ያልነበሩና ያልተበራሩ ሁኔታዎች በመኖራቸው ፍሬ ህይወት ሁኔታውን ማጣራት የፈለገችው ከሥረ መሠረቱ ነው በመሆኑም ጥያቄዎቿን ይመለከታቸዋል ወዳለቻቸው ተቋማትና የሥራ ኃላፊዎች ይዛ ሄደች በመጀመሪያ የሄደችው የንጉሡን የሞት ዜና ለመጀመሪያ ጊዜ ያወጀው የሀገሪቱ ብሔራዊ የሬዲዮ ጣቢያ ነው ቀጠሯ ሲዛ ስራ አስኪያጁ ዘንድ ገባች የጣቢያው ስራ አስኪያጅ በከተማው ውስጥ እየተወራ ያለውን ወሬ የሰማ ቢሆንም አሉ ባልታ ነው ብሎ አልፎ ስለነበር በጉዳዩ ላይ ለመነጋገር ብዙ ፍላጎት አልነበረውም እንደውም በጉዳዩ ቀላልነት አንጻር ምክትሉ እንድትነጋገር ሁሉ ጠቁሟት ነበር እሷ ግን በቢሮ ተገኘች የንጉሱን የዜና ረፍት በጣቢያችሁ ለኢትዮጵያ ህዝብ ለመጀመሪያ ጊዜ የተናገራችሁት እናንተ አይደል ስራ አስኪያጁ በተሽከርካሪ ወንበሩ ላይ ወደ ኋላ ለጠጥ ብሎ አዎ አለ የንጉሡን ዜና ረፍት በእለቱ ስለተናገሩ ስለ መሞታቸው እርግጠኞች ነበራችሁ አዎ በምን እርግጠኛው ናችሁ መግለጫው የመጣው እኮ ከሚኒስትሮች ምክር ቤት ነው መግለጫው ከሚኒስትሮች ምክር ቤት መምጣቱ እንጂ እናንተ በራሳችሁ መንገድ እውነተኛነቱ ሳታረጋግጡ ነው ያስተላልፋችሁት ማለት ነዋ ፍሬዎት ይዛ የመጣችሁ ጉዳይ አሉ ባልታ ብቻ እንዳልሆነ ስራ አስኪያጁ አሁን እየተገለጸ ልስ አልቀረም ምን ለማለፈልገች ነው ሀገሪቱን የሚያስተዳድረውና በህዝብ የተመረጠ መንግስት እኮ ነው መግለጫውን የላከው መንግስት ይዋሻል ነው ለምን አይዋሽ በዓለም ላይ የሚዋሹ መንግስታትን ማየት አዲስ ነገር አይመስለኝም የዛሬው ቀጠሯችን ዓላማ በመንግስት ማንነት ዙሪያ ለመነጋገር ሳይሆን ይህንም ብንትወው ጥሩ ነው የእኔ ጥያቄ መንግሥት መግለጫውን ሲልክላችሁ እንደ አንድ የሚዲያ ተቋም በመግለጫው ላይ የተጠቀሰው ነገር እውነት ስለ መሆኑ ማጣራት አልነበረባችሁም ወይ ነው ምን እንድናጣራ ነው የምትፈልጊው ንጉሡ ታመው ነበር ብሏል መንግስት ከዛ ሞቱ አለ በቃ ከዚህ በላይ ምን እንድናጣራ ነው የሚፈልገው ለምሳሌ ታመው እንደነበር በረቱ ለህዝብ ያስተላለፋችሁ ዜና ላይ ተገልጿል ህመማቸው ምን እንደሆነ ለሕዝቧ አልገለጻችሁም እኔ ህመማቸው ምን እንደሆነ አላቅም ማወቅም አያስፈልገኝም ዋናው ነገር የንጉሱ መሞትን ለህዝቡ እንድናስተላልፍ መንግስት መግለጫውን አዘጋጅቶ ልኮልናል ከዚህ በፊት እንደምናደርገው ይህን ሳንጨምር ሳንቀንስ አስተላልፈናል አሉ ባልታ እየያዛችሁ እየመጣችሁ በሰላም ያረፉትን የንጉሳችንን ነፍስ አትረብሹ ጨርሻለሁ ፍሬዮት አመስግና ወጣች ከሬዲዮ ጣቢያ እንደወጣች በቀጥታ ያመራችው ንጉሱ ሞቱ በተባለ ማግስት አስከሬኑን ይዘው ከውጭ አገር ካመጡት ከፖሊስ ከምድር ጦርና ብሔራዊ ደህንነት ከተውጣጡ ኮሚቴ አባላት ሰብሳቢ ጋር ነበር ሻለቃ የዛን ዕለት አስከሬ ለማምጣት የሄዳችሁት ወዴት አገር ነው ግር አላቸው እስከ ድረስ ማንም ጠይቋችሁ የማያውቀው ጥያቄ አሁን መጣ ምን መልሱ ወደ የት ሀገር እንደበረርን አላቅም ግን ማታ ላይ አውሮፕላን ስለተዘጋጀ ቶሎ ግቡ ተብለም ሜዳችንን አስታውሳለሁ ወደ የት ሀገር እንደበረርን ግን እውነት አላቅም የንጉሱን አስከሬን ለማምጣት ስትሄዱ የአስከሬን ሳጥን ይዛችሁ ነበር አልያዝንም እዛው ተዘጋጅቶ ይጠብቃችኋል ስለተባለ ባዶጃችንን ነው እዛ እንደደረሳችሁ ምን አደረጋችሁ በቃ ትንሽ አለቃቀስንና አስከሬኑን ቶሎ ተሸክመን ወደ አውሮፕላን አስገብተን መጣን የአስከሬን ሳጥኑን ከፍታችሁ የንጉሱን አስከሬን ተመልክታችኋል እኔ እንኳን ንጉሱ ሞተው ይቅርና በህይወት እያሉም ለአንድም ቀን ቀና ብያ ይቻችኋል እሺ ከመካከላችሁስ አስከሬናቸውን ያየ ሰው ነበር እኔ አላቅም ግን ምን ማየት ያስፈልጋል የሞቱት እኮ ንጉሳችን ናቸው በሀዘንን ባየተራጨ ወዳለውና አስከሬናቸውን ለሚጠብቀ ህዝብ ቶሎ ማድረስ ነበር የሁላችንም ሀሳብ በዚህ መሰረት ያንን አድርገናል የአስከሬን ሳጥን ውስጥ የንጉሱ አስከሬን ስለመኖሩ እርግጠኛ መሆን ይቻላል ቱጋሉ ምን እያልሽ ነው ይህንን አሉባልታሽን ይዘሽ ከቢሮዬ ውጭልኝ ጊዜ ሳታጠፋ መቅረጸ ድምጿን ይዘ ወጣች ጉዞ ወደ ቤተ ክህነት ቤተ ክህነት ንጉሡ ሞቱ ከተባለበት ዕለት አንስቱ ግብአተ መሬታቸው እስከ ተከናወነበት ቀን ድረስ በቤተ መንግሥት ጸሎተ ፍትሃትና ቃለ ምዕዳን ስታደርግ ነበር በወቅቱ ፓትርያርኩ ታሞ ስለነበር በብፁዕነታቸው ታጅበው ይህንን የጸሎት ፍትሃት ከሌሎች ብፁዓን ሊቀነ ጳጳሳት ጋር ሲያደርጉ የነበሩት የባሌና ጊኒር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዓ አቡነ ዜና ማርቆስ ነበሩ ጀመረች ብፁ አባታችን ለንጉሱ የተደረገው ጸሎተ ፍትሃት ለስንት ቀን ነው መስማም ወወልድ ወንፈስ ቅዱስ አዱ አምላክ አሜን እንግዲህ የአባታችንና የመካሪያችን ንጉሠ ነገሥት ግርማዊ ዜና ረፍት ከተሰማበት ዕለት አንስቶ በጸሎት ላይ ነበርን። ፍትሃቱም እስከ ቀብራቸው ለዘልቋል ዘልቋል አባታችን በቤተ ክርስቲያናችን ቀኖና መሠረት አንድ ሰው በሕይወት እያለ ጸሎተ ፍትሃት ይደረግለታል እንዴ እንዴት ሆኖ ታዲያ እናንተ ለ 1 አምስት ቀናት ያህል ጸሎተ ፍትሃት ታደርጎ የነበረው ለማን ነው አልገባኝም ልጅ ምን እየጠየቅሽ ነው ጸሎተ ፍትሃቱማ ያው ለንጉሳችን ነበር የምናደርገው ለዚያውም የክርስትና ስማቸው ኃይለ ገብርኤል መባል ሲገባው ተክለ ኪዳን እያለን ነበር የምንጠራው በኋላ ግን ከቤተሰቦቻቸው መሃል ጉዳዩን እናውቃለን የሚሉ ሰዎች ከትውልድ መንደራቸው ከሰሜን መጥተው እንድናስተካከልና ጸሎተ ፍትሐቱ እንዲቀጥል ሆኗል ስለዚህ ጸሎተ ፍትሃቱን ስናደርግ የነበረው ለንጉሡ ነው አስከሬናቸውንም ከበን ስንጸልይን የከረም ነው አባቴ በጣም ይቅርታ ለመሆኑ ከባችሁ ጸሎተ ፍትሃት ስታደርጉለት የነበረው አስከሬን ሳጥን ውስጥ የንጉሡ አካል እንደነበር አረጋግጣችኋል አማብርሃን ድረሽ ምንድን ነው ነገሩ አሁንም በድጋሚ ቅርታ ለመጠየቅ ወዳሉ አባቴ በቤተ ክርስቲያን ህግ መሠረት ጸሎተ ፍትሃት የሚደረገው ከግንዛት በፊት ነው በኋላ ከግንዛት በኋላ ነው እንጂ ንጉሱን የገነዘው ማን ነው እኔ የማቀው ነገር የለም ንጉሡ አርፈዋል ተብሎ በመጋናኛ ብዙሃን ከተነገረ በኋላ ለጸሎተ ፍትሐቱ ኮሚቴ ተቋቁሟል ሂዱና ጸሎተ ፍትሃቱን አድርጉ ብለው ብፁ አባታችን ስላዘዙ ይኔ የሄድኩት እንጂ ስለ ግንዘቱ የማውቀው ነገር የለኝም ሰማሁት የንጉሱ አስከሬን የመጣው ከውጭ አገር ነው ግንዘቱ እዛው ስለተደረገ በቀጥታ እኛ የተጠራ ነው ለጸሎተ ፍትሃቱ ብቻ ነው ለመሆኑ የንጉሡ አስክሬ ምን ሆነ ለሌላ ሰው ኖራል እንዲ ያን ያህል ቀን የእግዚአብሔርን ደጅ ለማስከፈት ስንደክም የከረም ነው ፍሬ ከዚህ በላይ ከእርሳቸው ጋር መቆየት ስላላስፈልጋት አመስግና በድጋሚ መስቀላቸውን ተሳልማ ወጣች ከቤተ ክህነት ቀጥሎ ያመራችው የንጉሡን የቀብር ሥነ ሥርዓት ለማስፈጸም ከመንግሥት ጋር ውል ገብቶ ሂደቱን ወዳስፈጸመው ትንሣኤ የቀብር አስፈጻሚ ኃላፊነቱ የተወሰነ የግል ማኅበር ጽፈት ቤት ነበር አቶ ሳምሶን የንጉሱን የቀብር ስነ ስርዓት ያስፈጸመው የእርስዎ ድርጅት ነውና እስኪ እንዴት ይህንን እድል ልታገኙ በሚለውን ጀመር እንግዲህ አሉ አቶ ሳምሶም የድርጅታቸውን አመሰራረትና ቀብር በማስፈጸም በኩል ያለውን ልምድ ከሥረ መሰረቱ ለማስረዳት እየተንደረደሩ እንግዲህ ፍሬ ህይወት ትንሽ ታግሳ ቆየችና። ስለዚህ መንግሥት ነው ይህንን ሥራ እንድሠሩ የመረጣችሁ ማለት ነው አቶ ሳምሶን በመንግሥት አመኔታ ተጥሎባቸው መመረጣቸውን ጋዜጠኛዋ ማረጋገጡ አስደስቷቸው ትክክል ነሽ የእኛ ድርጅት ደንበኞች ግለሰቦች ብቻ አይደሉም መንግስትም ጭምር ነው ግን መንግስት ከዚህ ሁሉ ቀብር አስፈጻሚ ድርጅት ማል የእርስዎን ድርጅት እንዴት መረጠ መልካም ስማችን ነው ስማችን ስራችን አፈጻጸማችን ሁሉ ይህንን ትልቅ የቀብር ሥነ ሥርዓት እንድናስፈጽም አብቅቶናል መንግሥትም እኮ ቢሆን ሰው ነው እንደ ግለሰብ ሁሉን ነገር ይሰማል ያያል ስለዚህ ሥራችንን ያየ መረጠን ከቀብሩ በፊት የነበረው ቅድመ ዝግጅት ምን ይመስል ነበር በጣም ጥሩ ያው እንደ ማንኛውም ጊዜ እንደምናደርገው ሳይሆን እኔ ራሴ ነኝ ስራውን በዋናነት ስመራ የነበርኩት ንጉሥ እኮ ባለውለታዊ ናቸው ይህንን ያለሁበትን ኮንዶሚኒየም እኮ የሰጡኝ እሳቸው ናቸው እና በመጀመሪያ ውሉን ከተፈራረምኩ በኋላ የቀብር ቦታቸው የት ይሁን በሚለው ላይ በእርግጥ በመንግሥት ሰዎች መካከል ስምምነት አልነበረም ይህም የእኛን የመቃብር ቦታ ቆፋሮ ስራ በአንድ ሳምንት አዘግቶብናል ማለት ማለት የአንዳንድ ሰዎች መቀበር ያለባቸው እዛው የትውልድ ሀገራቸው መሆን አለበት ሲሉ ሌሎቹ ደግሞ እዚሁ ነው መሆን ያለበት አሉ በዚህ የተነሳ ጥቂት ቀናት ከተጉላላም በኋላ ቤተ ክህነት እንድትፈቅድ ተደርጎ ጉድጓዳቸውን ቆፈርን ጉድጓዱን ግን በምን ልካውቃችሁ ቆፈራችሁ አስከሬናቸውን ሄደን ለካን እንደውም እኔ ራሴ የቤተ መንግሥት ድረስ ገብቻ አስከሬናቸውን ለክች ወጣሁ አስከሬናቸውን እርሶ አይተወታል በፍጹም የአስከሬን ሳጥናቸውን ማለት ነው አስከሬናቸውም ያው ከውጭ ሀገር እንደ እንደተገንዙ የመጣው አይሳጥን በህይወቴ የእሳቸውን አይነት ሳጥን አይቻላቅም መቼም ያንን የመሰለ ሳጥን እንደ ተራ ሳጥን አፍር ውስጥ ከተት ነው ምን ያደርጋል ለነገሩ እንኳን ሳጥኑ እኛን የመሰሉ ባለ ራእይ ንጉሥ አፍር ውስጥ ገብቶ የለም ግን መሬታቸው ሲፈጸም ወደ ጉድጓድ የከተታችሁት አስከሬናቸውን ነው ወይስ ሳጥኑን አልገባኝም ማለት ሳጥኑ ውስጥ አስከሬናቸው ነበረ ወይ ማለቴ ነው እኔ የማቀው ነገር የለም የንጉሱን የቀብር ስነ ስርዓት በአግባቡ ፈጽመን ክፍያችንን ከመንግስት ካዝና ወስደናል ለዚሁም መንግስት የምስጋና የምስክር ወረቀት ሰጥቶናል ከዚህ ውጭ የማቀው ነገር የለም ጥያቄ ሽራሱ ገራ ነው እኔ በ35 ዓመታት የቀብር አፈጻጸም ልምዴ ስቀብር የኖርኩት አስከሬን እንጂ ሳጥን አደለም ቤተሰብም ገንዘብ የሚከፍለን የሞተ ዘመዱን አስከሬን በአግባቡ እንድንቀብርለት እንጂ ሳጥኑን እንድንቀብርለት አደለም በእርግጥ ሳጥን የሌለው አስከሬን በኬሻ ጠቅለለን ቀብሬ ባቅም እስከ ዛሬ አስከሬን የሌለው ሳጥን ግን ቀብሬ አላቅም ያ የንጉሱ አስከሬን አለበት የተባለው ሳጥን ውስጥ ግን የንጉሱ አስከሬን ስለመኖሩ እርግጠኛ ነዎት በቢሮ የለቀሽ ውጭል ጋር እኔ በማጋጨት እንዲያስረኝ ነው እንዲህ ለጥቆማ የመጣሽው ነዌስ ደንበኞች እንዲሸሹ ተልከሽ ነው ወጣች ከዚህ በኋላ አንድ የመጨረሻ ሙከራ ለማድረግ ወደ ህክምና ባለሙያዎች ማኅበር በመሄድ ፕሬዚዳንቱን ለማነጋገር ወሰነች የማኅበሩ ፕሬዚዳንት የሆኑት ዶክተር እንደውም የንጉሡ የግል ሐኪም ከመሆናቸው አንጻር ትንሽ ፍንጭ በማለት ቢሮአቸው ተገኘች ዶክተሩ ወደ ቀዶ ጥገና ክፍል ከ30 ደቂቃ በኋላ ሊገቡ በመሆኑ ፍሬ ህይወት ቃለመልልሷን የጀመረችው በፍጥነት ነበር ዶክተር ንጉሡ በህመም ሳቢያ በሞታቸው በወቅቱ ተገልጾ ነበር ምንድን ነበር ህመማቸው እንግዲህ አሁን ላይ ህመማቸው እንዲህ ነበር ብዬ ለመናገር ቢከብደኝም በአብዛኛው ከሥራ ውጥረት ጋር የተያያዘ የአይምሮ ረፍት ማጣት ሊሆን ይችላል ብዬ ገምታለሁ እርስ ያሚያከሟቸው ጊዜ በዚህ አይነት ችግር እንዳለባቸውና ማስተካከል እንዳለባቸው ነግሯቸው ያውቃሉ አዎ ነግራችኋለሁ ሁኔታውን አስተካክለውም ከጭንቀት ነጻ መሆናቸውን ነው ማቀው ታዲያ ለሞት ያበቃቸው መምንድን ነው እንግዲህ በመጨረሻ ላይ ህይወታቸው ከማለፉ በፊት እኔ ስላላከምኳቸው ህመማቸው ይህ ነበር ለማለት ይቸገራሉ አንድ ሰው በህክምና ሙያ ሞተ የሚባለው እንዴት ነው እንግዲህ የተለያዩ የሞት ደረጃዎች ቢኖሩም የልብ ለተወሰነ ደቂቃ ስራ ማቆም በዋናነት ሞትን ያስከትላል ያን ጊዜ አሰው ሞተ እንላለን ከዚህ አንጻር ንጉሱ ሞቱ ሲባል በዚህ ደረጃ ላይ ስለመድረሳቸው በህክምና ተረጋግቷል ልጅ እኔ ንጉሱ ሞቱ ሲባል በቦታው አልነበርኩም እኳልኩሽ የሞቱትም ከሀገር ውጭ ነው ስለዚህ በወቅቱ በስፍራው የነበሩ ሐኪሞች ናቸው ይህን ሊያረጋግጡ የሚችሉት ብዬ ነው ማስበው የንጉሡ አስክሬን ወደ ሀገር ቤት ከመጣ በኋላ በህክምና ሙያ በትክክል መሞታቸውን ለማረጋገጥ ሞክራቸኋል እኛ አልሞከርንም ምክንያቱም ውጭ ሀገር ይሄ ሁኔታ ተረጋግጧል ብሎ ስለነበር ድጋሚ ለማረጋገጥ አላስፈለገንም የንጉሡ የህክምና ማስረጃ ዶክመንቶችስ ተመልክታችሁታል እኔም ጠይቄ ነበር ይላካል ተብሎ ነበር ግን የሰጠኝ የለም የንጉሱ የሞት ሰርቲፊኬት በምን የተነሳ ሞቱ ይላል እየነገርኩሽ እኮ ነው ሁሉም ዶክመንቶች ገና አልተላኩም አልደረሰንም ንጉሱ ግን ህክምናቸውን ሲከታተሉ የነበረው የት ሀገር ነው ውጭ ሀገር መሆኑን እንጂ የት ሀገር እንደሆነ እኔ አላቀም ሆስፒታል ውስጥ እንዴ ሆስፒታል ውስጥ ህክምናቸውን ሲከታተሉ እንደነበር እንጂ የት ሆስፒታል እንደሆነ መረጃው ያለኝም እኮ ነው ፍሬ ህይወት ሁሉን ወገኖች ካነጋገረች በኋላ የተለያዩ የከተማ ነዋሪዎችን ስለ ንጉሡ አሟሟት የሚያውቁትን እንዲነግሯት እየተዘዋወረች ጠየቀች ሁሉም የከተማው አስተያየት ሰጪዎች ንጉሱ ታመው ስለ መሞታቸው በሬዲዮ ሲነገር መስማታቸውንና የቀብር ሥነ ሥርዓታቸውን በቀጥታ የቴሌቪዥን ስርጭት መከታተላቸውን እንጂ በምን ሕመም እንደሞቱና በትክክል ስለ መሞታቸው እርግጠኛ ሆኖ መናገር እንደማይችሉ ነገሯት ዘገባውን አጠናቅራ ወደ ህትመት ጋዜጣው ከመላኩ በፊት ግን ዋናው አዘጋጅ አንድ ሐሳብ አቀረቡ ንጉሡ በአሁኑ ወቅት በካሪቢያን ደሴት ላይ ባለ አንድ ገዳም ውስጥ እንደሚኖሩ እየተወራ በመሆኑ ፍሬዮት ዘገባውን ለሕዝቡ ከማቅረቧ በፊት ወደ ተባለው ደሴት በመሄድ ሁኔታውን ተመልክታ ለአንባቢ የዐይን ምስክርነቷን እንድትሰጥ አሳሰቧት ፍሬዎት ዘገባውን የተሟላ የሚያደርገውን ሁኔታ ያውቃሉ የተባሉ ሰዎችን ሐሳብ በማቅረብ ብቻ ሳይሆን ጉዳዩ ተፈጽሞበታል የተባለውን ቦታ ወይም ግለሰብ በማግኘት ጭምር በመሆኑ ንጉሡን ፍለጋ ወደ ተባለችው የካሪቢያን ደሴት ከአንድ ቀን በኋላ ከነጎወዲያ ማለት ነው ትበራለች ዓለማየሁ ገላጋይ ውልብታ ከዛ ላይ የዘላፊ ሰፈር ጀግና የሚለው ልጋብዛችሁ ዘላፊ ሰፈር የተመሠረተው ባላምባ ራስ ወሬው ዘለቀ ርስት ላይ ነው ዘላፊ ሰፈር ከላይ መዛበቻ ጠጅ ቤት ራስኪውን ደግፎታል ከታች ሸርዳጅ ምግብ ቤት አደግድጎ የዘላፊ ሰፈር ነፍስ እስኪወጣ የሚጠብቅ አስተማሚ ይመስሏል መካከል ላይ ድንቅም ሻይ ቤት ኡቴ ባልትና ቦጭቅ ሳጠራ ስራ መጋጫ ጫማ ቤት ለካፊ ልብስ ቤት አሽሟጣጭ ወፍጮ ቤትና የዘላፊ ሰፈር ሸማቾች ኅብረት ሥራ ማዕበር ይገኛል እነዚህና ሌሎች ንግድ ቤቶች ከመኖሪያዎቹ ጋር ተደምረው እንደ ሙክራብ የከበቡት የባለ ርስቱን የባለ አምባራስ ወሬው ዘለቀን ባለ ሁለት ድርብ የጭቃ ቤት ነው ባለ አምባራስ ከሞቱ ዘመንም የላቸው ኩራተኛውን ቤት የሚወርስ አንድ ልጅ ብቻ ተተዋልፈዋል። ልጃቸው የት ነበርክ ወሬው የዘላፊ ሰፈር ጀግና እንደሆነ ይነገርለታል ጀግንነቱ ማርኳን በርክኮ ወይም ገድሎ አቁስሎ እንደማይሆን ግልጽ ነው ለዚህማ ዘላፊ ሰፈር አልታደለችም የዘላፊ ሰፈር ጀግና ጀግንነቱን ዘልፎ ያስመሰከረ ነው ጠላቱን በሽርደዳ በሽሙጥና በአግቦ ኩም ያደረገ ከፍ ከፍ ይላል የሚፈልገውም ቢያደርግ ከልካይ የለበትም ባፉ ይታፈራል ይፈራል እና የትነበርክ ነበርክ ወሬው በዘላፊ ሰፈር ባፉ የተሸረገደለት ለመሆን በቅቷል ምላሱን ከሰገባው ሲያወጣ ዘመዳ ዝማድ አይልም አምቻ ጋብቻ አይመልሰውም ያቆሰለውን ቀርቶ የገደለውን እንኳን በምላስ ከማንገብገብ አልፎ እጁን ለጥቃት አያነሳም አንድ ጊዜ ሚስቱ ውሽማ ማያዟ ይወራ በነበረበት ሰሞን እቤቱ አስደግሶ አዝማሪ አቁሞ ሚስቱን እንዲህ ሲል አዘፈነላት አሉ ከጤፍ አቅም ሽርክት ከአንቻ አቅም ውሽማ ተሾፍ አይደለም ወይ ይህን ሰሞንማ በልልኝ እስኪ ቀላል ተሾፈ እሺ ከዚያስ ምን ይጠባል የዘነበ ወላ አይፐሲዜ ከተሰኘው መጽሐፍ ላይ ጨዋ ማጅራት መቼዎች የሚለው ልጋብዛችሁ ጣሊያን ካፈራቻቸው ለዘኛ ወይም ኮሜዲያን ቶቶ አንዱ ነው በሲኒማ ተመልካቹ ማኅበረሰብ ዘንድ በስቂኝ አተዋውን ችሎታው ድፍል ዓለም የቻርሊ ቻፕሊንን ያህል አሳምሮ ያውቀዋል በአንድ ወቅት ሆድባሰው ራሱን ለመግደል ፈለገ በዚህ ውሳኔው ጸንቶም ሮም ከተማ ከሚገኝ ትልቅ ድልድይ ላይ ዘሎ በመፈጥፈጥ ለመገላገል ወሰነ ምስጢሩን ለማንም ትንፍሽ ሳይል ወደ ድልድዩ ተጓዘና በአቅራቢያው የተንጠለጠለው ማስታወቂያ ሲመለከት ከዚህ ድልድይ ተፈጥፍጦ መሞት ክልክል ነው በጒል ተጽፏል ማስገንዘቢያው ደረገጠ አይ እጭ በቃ ህግን ከምጥስ ህገ ወጦ ነው መኖር ይሻላል አለና ማጅራት መች ሆነ ሰወር ያለ ቦታ ላይ ቆሞ ማን አልቶ ይል ጀመር እጅ ወደ ላይ ማለት ነው ኦሮምኛ ያስመሰልኩት እንዴ ይሆን ተዘራፊዎቹ ከህይወታቸው ይልቅ ንብረታቸው መዘረፉን መርጠው እጃቸውን ብቅልጥፍና ይሰቅላሉ ይፈትሽና በችስተው እየተበሳጨ በሞጃው እየተደሰተ ዘረፋውን አጧጧፈው ሀድረው ጦፈለት ሞቅ ደመቅ ያለ ኑሮውን ተያያዘው ከእለታት በአንድ ቀን ከተረገመች ሰዓት ከማዕተኛው ማችራት መቺ ጋር ተፋጠጠ እንደ ለመደው ቀደም ብሎ ደንበኞቹን በሚያስበረግገው ቋንቋ እጅ ወደ ሲል ሰውየው እጁን አነሳና ቆይማ እኔ የልስጥህ ብሎ በገንዘብ ምትክ ከኪሱ ሽጉጥ አወጣና ደገነበት እጅ ወደ ላይ አለዋ በተራው በሰይጠራዊ ድምፅ ድምፁን እንደ መብረቅ አስገምግሞ አስበርግጉ አሰማው ተረጋግቶም ሙግት ገጠመ እኔ የመጀመሪያ የማረኩ በፍጥነት ቃታ መሳቤ ነው ብትማረክ ይሻልሃል ተኩስ አለው አስገምጋሚው ድምፅ ተገርሞ ድፍረቱና በራስ መተማመኑ አስደንቆት ለመሆኑ አንተ ማነህ አለው አልካምፓኔ መጋኛ እንደ ጭዋለ የደገነውን ጠመንጃ ወዲያ ጣልና የማረከው ሰውዬ ጫማ ላይ ወደቀ በመላው ዓለም የማፊያዎች ንጉሰ ነገሥት እኮ ነው ስሙን እንደ ሰማ ሽጉጡን ባይጥል ኖሮ ወንድ አታቀም ብሎ እንደ ዱሮ ጠምዝዞ በጣለው ነበር ያ ከድልድይ ሊፈጠፈጥበት የአዳሜን ሲያርበደብድበት የነበረን ሞት በደቂቃ ዕድሜ ባስጨለጠው ገልበው ማንነቱን እስኪያሳዩት የሚጠብቅ አይደለምና ጨዋ ማጀራት መቺ ነውና የደንበኞቹን ልካውቃልና እጁን ሰጠ የመዲናችን ጨዋ ማጀራት መችዎች እስከ ዛሬ ከአካምፓኒ ጋር የተገናኙ አይመስለኝም አንድ ቀን ለቶቶ ፊት ለፊት ተገጣጥመው ልካቸውን ያውቁት ይሆናል እስከዚያው የኳስ ንጉሱ ፔሌ የሚመክረንን እናስታውስ አታምሽ ይለናል ፔሌ እግር ጥሩን ግን ማምሸታችን አይቀርም አዛውንት ወዳጅና መምህሬ የኔታ ሰባት ለአብ ገብረ እግዚአብሔር በቀን ጎዶሎ ከአንድ ሁለት ሦስቴ ከጨዋ ማጀራት መችቦች ጋር ተገጣጥሞ እንዴት እንደተላለፉ እንዲህ አወጋኝ እድለኛ ስለ ሆንኩ ማጅራቴን ሳይሆን ጊሴን በሰላም አስመትቼ ተመልሻለሁ ሌላው ወጣት ከመሽታ ቤት ሲወጣ በጨዋ ማጅራት መቼዎች ተከበበ ጓደኛው ጥሎ ሮጧል የተከበበው ከባቢዎቹን ምን እንደፈለጉ ሲጠይቃቸው ገንዘብ ገንዘብ አሉት ያለውን ሰጣቸው ከመካከላቸው አንዱ ተጠግቶ እንዲፈትሸው ካደረገ በኋላ በሰላም ወደ ሰፈሩ አዘገመ ሌላ ወጣቱ ቀንቃይ ምሽቱን ሲጨፍርበት ከነበረ ሆቴል አመሻሽቶ ቅርብ ወደ ነበረ ቤት አቆራርጦ ይጓዛል ከበስተኋላው ድምፅ ሰምቶ ዞር ሲል ከፊቱ አንዱ ገጭ አለ አቀንቃኙ ደነገጠ ጨዋ ማጅራት መቼዎች ግን አረጋጉት ለአንተን የመሰለ ለወደፊት ተስፋ ያለውን ድምፃዊ መተን ችግር ላይ የምንጥል አውሬዎች አንምሰለ አድናቂዎች ይህነንና ማሳዘን አንተን አንፈልግም ስለዚህ ኪሴ ያለውን ገንዘብ ስጠንና ቤት ድረስ ሸኝተንህ እንመለስ ድምፃዊው ጊዜ አላጠፋም ኪሱ ያለውን አርባ ብር አወጣና አስረከበ ቆይ አሉት ቆመ እንካይነን ብለው አምስ ብር ለቁርስ ይሁነ አሉት እየተገረመ ያሉትን አደረገ ተቀበለ በቃላቸው መሠረት ሸኝተውት ቤቱ መግባቱም በቅርብ ያጫወተኝ ከወዳጆቹ አንዱ ነው የከንፈር ወዳጁን ቤቷ ድረስ ሸኝቷ ታደገኛው ምረብ ውስጥ የገባው ወጣት ደግሞ እንዲህ ያወጋናል ጨለም ያለ ስፍራ ጋር ስደርስ ቁም የሚል ድምፅ ሰማሁ ጸጥ ብዬ ፍጥነት የልጨምር ስል አንዱ መንገዱ ዘጋብኝ አንዳች የሚያክል ሰንጤውን ደግኗል ከዚህ በኋላ የሚሉኝን ከመስማት ውጭ ምንም አማራጭ እንደሌለ ይገብቶኛል ጃኬትን አውልቀው በርዶኛል አለኝ አንደኛው ቆዳ ጃኬቱን አውልቄ በብሽቀት ልወረውረው ስል ቀደም ብዬ ያላየው ሰው ከኋላዬ በካልችሁ አለኝ ምንድን ነው ቀስ ብላ አውልቃ አንተ ልትቀደው ነው እንዴ ካሁን በኋላ እኮ ጃኬቱ ያንተ አደለም የኛ ነው ያደረኳት የስፖርት ጫማ አሪፍ ነበረች ወረቷም አልወጣልኝም አውልቄ እንዳስረክብ ታዘዝኩ ያሉኝን አደረኩ ጠጠራማውን መንገድ እየተወላከፍኩ ወደ ቤቴ ያዘቀምኩ ምናልባት ከአንድ አስርት ዓመታት በፊት ሁለት የታወቁ የቦክስ ክለቦች የዋንጫ ማጣሪያ ውድድር ያደርጋሉ ሁለቱም በመጨረሻ ከባድ ሚዛን ተጫዋቻቸው ማሸነፍ ላይ ነው ዕድላቸው የተወሰነው የእኛ ተጫዋቾች ይሸነፋል ብለው የገመቱት ቡድን አባሎች ማታ ተሰባስበ ይመካከራሉ በምክክራቸው ያሸነፋል ብለው የገመቱትን ተጫዋች ፈልገው በመፈንከት ለነገ ጨዋታ ብቁ እንዳይሆን ማድረግ እንዳለባቸው ወሰኑ ተጫዋቹ ሻይ ቡና እያለ የሚያመሽበትን ቡና ቤት ቀድሞ አውቀውታል በዚህ ፊልሚያ ቀድመው ጨዋታቸውን የጨረሱ ተጫዋቾች ተደባደቦ ቢጎዱም በቡናቸው ላይ የሚያስከትሉት ጉዳት እንደሌለ ታምኖበት ወደ መፋለሚያው ቡና ቤት ሄደው ተቧቅሰው ቦክሰኛውን ፈንክተው እንዲመለሱ ተላኩ ያሰቡት ቡና ቤት ሲደርሱ የከባድ ሚዛን ቦክሰኛውን አገኙት እርሱ ሰይጣናዊ መረባቸው ውስጥ መግባቱን አላወቀም ነገር እንዲያቀጣጥል የተመረጠው የቀላል ሚዛን ቦክስ ተጫዋች ድምፁን ከፍ አድርጎ ነገ መቸም ታአምረኛ የቦክስ ጨዋታ የምናይበቀን ነው ሰማይ ከፍ ምድር ዝቅ ብትልም ዋንጫው እንደሆነ ከእኛ ክለብ እጃ ይላል የከባድ ሚዛን ተጫዋቹ ዞሮ ሲያይ ከተቃራኒው ብድን ጨዋታውን በጥሩ ውጤት የጨረሰው ቀላል ሚዛን ቦክሰኛ ነው የሚልፈልፈው ቁሙ ታዲያ እዚህ መጥተህ የምትለፈልፈው ማንን ለማስፈራራት ነው አን ጭባ አለው ጭባ የተባለው እንደ ጥይት አንባርቆ ብድግ አለ ማን ጭባ አንተ ጭባ አንተ ውሻ ከፈልክ ይጓጣለን ወንድ ወንድ እኔ እንውጣ እዚህ ሰው ፊት መለፈለፍ ጠረጴዛውን ገፍትሮ ሮጦ ከብዱና ቤቱ ወጣ የከባድ ሚዛን ቦክሰኛው ደሙ ፈልቶ ያንን ቀላል ሚዛን ቦክሰኛ እንደ ተዋን ጭፍልቅ ሊያደርገው ተከትሎት ይወጣል ከውጭ ያደፈጠው ኃይል በድንጋ ሩምታ ግንባሩ ተተረከከ በሚቀጥለው ቀን ጨዋታ ክለቡን ወክሎ መሰለፍ አልቻለም የተጻራሪው አባል ቡድን በፎርፌ አሸናፊ ሆነ አይቻልም የሚኛ ልጅ አይቻልም አይቻልም ያም የፔሌን አታምሽ ምክር ያልሰማ ተጫዋች ለክለቡ ውድቀት ምክንያት በመሆኑ አነባ ጨዋ ማጅራት መቼዎች ጨለማን ተገር ማድረግ ብቻ ሳይሆን በብርሃንም የሚመጡ ባህል አንዳንዴ ከአንድ ጓደኛዬ ጋር በዚህ ርዕሰ ጉዳይ ላይ ስናወጋ ብዙ ጊዜ አላመሽም ካመሸውም የፖሊስ እርዳታ የማገኝበት አካባቢ መርጣሉ የማመሽበትን አካባቢ የጸጥታ ሁኔታ አስቀድም ያጣራለሁ በዚህ ስልት ስለምጓዝ ጨዋ ማጅራት መቼዎች እስካሁን አጋጥመውኛ ብሎኛል ይህ ጓደኛ ምክር ግን ተግባራዊ ላድርጋት ጥሩ ናት ወንጀልን አስቀድመን ለመከላከል ሁኔታውን ማጣራት ተገቢ ነው ስመጥሩ የታሪክ ጸሐፊ ጋዜጠኛ ጳውሎስ ኞኙ በስልሳዎቹ ውስጥ አንድ ጥያቄ አለኝ የተባለውን አምድ አዲስ ዘመን ጋዜጣ ላይ ሲያዘጋጅ አንድ አንባቢ እንዲጻፈለት ጳውሎስ ሰሞኑን ማጅራት መቼዎች ያጋጥመውኝ መፈጠራቸውን እስኪጠሉ አናፈጥኳቸው ነገር ግን ከሁለት በላይ ስለሆኑብኝ ተረታሁ በርካታ ገንዘብና አስፈላጊ ዶክመንት ዘረፉኝ አሁን አንተን የምጠይቅህ ገንዘቡን ይውሰዱት ዶክመንቱን ግን በአንተ በኩል ይላኩልኝ ሲል አዛውንቱን ጋዜጠኛ አማላች ላከው ጨዋ ማጀራት መቼዎቹም ይህንን አይተው በፍጥነት መልስ ጻፉ መታኋቸው ላለው ዋሽቷል ደህን አድርገን ስናቀም ሰው በወንድ ልጅ አምላክ አረ በወንድ ልጅ አምላክ እያለ ያናፋው እሱ ነው በርካታ ገንዘብም አልነበረው በርግጥ መጠነኛ ገንዘብ ነበረው ያንን ለዕለት ፍጆታችን ተጠቅመንበታል መንጃ ፈቃዱ ግን ከእኛ ይልቅ ለእርሱ ስለሚጠቅመው በአንተ በኩል እንዲደርሰው ልከንለታል ጳውሎስ መንጃ ፈቃዱ እንደ ደረሰው ባለ ንብረቱ መጥቶ እንዲወስድ ጋ ብዙ አንጃ አግራንጃውን ሲቋጭ የእኔን ነገር ግን አደረ የአዋጁ ጊዜ ምልክት ፍለጋና ሌሎች ሀሳቦች ኤፍሬም ስዩም ጸሐፊው ነው የአዋጁ ጊዜ የሚለውን የራሱን የመጽሐፉን ርዕስ እንገባበዝ እስኪ ቅድመ ታሪክ በጣሊያን ጊዜ ሳይሆን ጣሊያን ኢትዮጵያን በወረረችበት ጊዜ እንዲህ ሆነ የመጨነቅና የመሰቃየት የህመምና የሞት ጊዜ ለሆነባቸው ዜጎች የማስጨነቅና የማሰቃየት የማሳመምና የመግደል የማሰርና የመግረፍ የጊዜ ድል እንደ ገጠማቸው አይነቱ አንድ አይደለም አይሆንምም ማለት ነው ያላችሁት የመከራን ጥሩምባ የሚያስነፉት ትከሻቸው እንደ ከበሮ የሚንቀጠቀጠው ኢትዮጵያውያን የጊዜው መንፈስ አንድ አይደለምና በጣሊያን በትር ጀርባቸው ከጎበጠው ዐይናቸው ከጠፋው ሕይወታቸው ከተሰዋው የተገኘው የዚህ ጽሑፍ ከታቢ የወቅቱን ሁኔታ በጊዜው እንደ ነበሩት ወገኖቹ ተመልክቶታልና የዚህን ድርሰት መነሻ በጣሊያን ጊዜ ሳይሆን ጣሊያን ኢትዮጵያን በወረረችበት ጊዜ እንዲህ ሆነ በማለት መጀመርን ፈቀደ ይኸውም ጣሊያን ኢትዮጵያዊ አካል ከነበረችው ከኤርትራ ጡት የወረራ ልጅነቱን በወተቷ ሲያጎረምስ ቆይቶ የጉርምስና ዕድሜ በደረሰ ጊዜ አካለ መጠኑ የሚፈቅደውን አጥንት ለመጋጥ ትግራይን አባብሎ ወደ ጎንደር ተሻገረ ነገር ግን በጎንደር ይገኝ የነበረው ኢትዮጵያዊ የወቅቱ ጣፈንታና ጽዋ በመሬቱ ላይ ተመስርቶ የተወሰነ እንደሆነ ስለ ገባው ርስቱን አሳልፎ ሰጥቶ በህይወት መኖርን እምቤኝ አለ ሸፈተ ሄደ ገባ ጣለቀ ከሞቀ ቤቱ ወደ ዋሻ ከመንደር ወደ ጭፍቅ ዶር በጠላት የትዕቢት ሚዛን ሽፍታ የተባሉት የጎንደር አርበኞች ያለ ልብና ያለ ወኔ ላይ ብቻ ዘመናዊ የጦር መሣሪያ ተሸክሞ በሕዝባቸው ላይ ስቃይን ባወጀ የጣሊያን ሰራዊት ላይ እሳት ሆኑበት በየደረሰበትም እየቀደሙት ያነዱት ያቃጥሉት ፈችተውም ይማግዱት ጀመር በጥቅሉ ሁሉም እንደ ብጤቱ የድርሻውን ይወጣ ያዘ አርበኛው ሲገድል ካህኑና ሸሁ ደግሞ ይጸልዩና ይተነቢዩ ጀመር ሀገራቸውን ከጠላት ለመታደግ በየመንፈስ ጥሬያቸው በተሰማሩ የኢትዮጵያ ልጆች ላይ የጠላት ቁጣ በረታ ይህም ቁጣ ሊበረታ የቻለበት ምክንያት በወቅቱ ለነጻነታቸው በየዱሩ መሽገው የነበሩትን አርበኞች ወኔ በማነሳሳትና ቁጥራቸውን በመጨመር የአዝማሪያኑ የግጥም ኃይልና የመሰንቆመታቸው ድርሻው ያንበሳውን እጃህል ስለ ነበር ነው በነገራችን ላይ አምባገነኖች በገዛ ጥላቸው ሳይቀር ድንግጦች ናቸው በውስጡ በሚመላለስ ረቂቅ ፍርሃት ምክንያት የሚደነግጥ ደግሞ ዙሪያውን በሚያየውና በሚሰማው ሳይቀር ተናዳጅና ተቆጪ ይሆናል እሱ ሊያራምደው ካዘጋጀው ነገር ውጭ ለምንም ነገር ስሜት የለውም ግራቀኛይቱ መልካምና ክፉውን በህሊናው ሚዛን ለክቶ መጓዘን አይፈቅድም ምክንያቱም አምባገነን ገነን የሚያዳምጠው ራሱንና ራሱን ብቻ ስለሆነ ከእርሱ ውጭ የሚሆኑት የአድርግና አታድርግ ውጤቶች መሆን አለባቸው ለምን አምባገነን ስለሆነ አምባገነን የሆነ ለምን እንዴት ምክንያቱሳ ለሚሉ ጥያቄዎች ስፍራ የለው ምናልባት ስፍራ ካለሁም እንዲህ የሚጠይቁትን እግረቶርች አስሮ እስር ቤት መወርወር ብቻ የዚህ እኩይ ስሜት ተጠቂዎች ከሆኑ ቶራሪዎች መካከል ጥልያኖች የመጀመሪያውን የአምባገነንነት መገለጫ የሆነውን አዋጅ ጎንደር ላይ በነበሩ አዝማሪዎች ላይ ጀመሩት እንደዚህ በማወጅ በትከሻው ማሲንቋን ጠልጥሎ የሚዞራ አዝማሪ ሁሉ ማሲንቆውን ለጣልያን መንግሥት እንደ ራሴ ያስረከብ የጉልበተኞች ተቀዳሚ ጠላታቸው ጥበብ ነው ለዚህም ምስክሩ የአምባ ገነኖች አዋጅ አብዛኛውን ጊዜ ጥበብን የሚቃወም ነው ስነ ጽሑፍን ሙዚቃን ስዕልና የመሳሰሉትን በይበልጥ ደግሞ የእነዚህ መገለጫዎች እናትና አናት የሆነችውን ማሰብ ጭምር ማሰብ በአምባ ገነኖች ዘንድ ፈጽሞ የተከለከለ ነው ዛሬም ድረስ በሕዝቡ ሁሉ ዘንድ አዋጁ ተሰምቶአልና የጎንደር አዝማሪዎች ለጣሊያን እንደ ራሴ መሰንቋቸውን አስረከቡ የተሰበሰቡት መሰንቆዎች በአዋጅ ከታሰሩበት እስኪፈቱ ድረስ የጸና ዝምታ በጎንደር ሆነ ጠላትም ለጊዜውም ቢሆን እፎይ እያለ ተሰማው ነገር ግን የጠላት እፎይታ ብዙም አልዘለቀ በመሰንቋቸው ምክንያት የአዝማሪዎቹ ልሳን ዝም ስኪል ካህናቱና ሽዎቹ ደግሞ ኢትዮጵያዊውን ወኔ በመቀስቀስ የሕዝባቸው ልብ ላይ ይነግሱበት ጀመር ሕልማየሁ እያሉ ከረበኞች ጥይት እኩል በጎንደር አብያተ ክርስቲያናት የነበሩ የባሕታውያን የህል ምንግርት ወራሪውን አካል እንቅልፍ ነሳው ቄሶቹም ሕልማየሁ ሽዎቹም ሕልም አየሁ ሆነ በደካማዎቹ ሕልም እንቅልፉን የተቀማው ሐያል ግራ ተጋባ ጎንደር ላይ በሚቆሙ ዕለታዊና ሳምንታዊ ገበያዎች ሳይቀር የጠየም ሕዝብ ጥያቄ ዛሬ ስማን ሕልም አይቶ የሆን የሚለው ቃል ብቻ ሆነ ሕልም እንደሚጠይቀው ሕልም የሚያየውም በዛ ሕልሙን ለመተርጎም ደግሞ አርበኞቹ በየስፍራው ሕይወታቸውን ለመክፈል እኔ ልቅደም እኔ ልቅደም ተባባሉ ግማሾቹ እየማረኩ ሞቱ ግማሾቹ ከመንገድ ላይ ወደቁ ሌሎቹም እንዲሁ ስልጣኔ የወለደውን ታላቁን ሥቃይ ዐይናቸውን ሳይሰብሩ እንደ ገጠመኞቻቸው በየፊ ናቸው ተቀበሉ ሳይተረጎም ከሚቀር ሕልም በክብር የሚጠፋ ሕይወት የተሻለ ነውና ክብር አልባዎቹ ግን ሕልምን ለማጨናገፍ ብዙ ደከሙ እንደ አያቶቻቸው አባቶቻቸው እንደ አባቶቻቸውም ልጆቹ አዋጅ በሕልም ላይ አስቀድሞ ግጥም ስለ መግጠምና መስንቆ ስለ መምታት በነበረው በአዝማሪዎች ላይ ስለ ተደረገው አዋጅ የተገረመ ካለ አሁን ደግሞ በሕልም ላይ የተደረገውን ማዕቀብ ሲሰማ ይህማ አፈታሪክ ነው ሊለን ይችላል ግን በፍጹም አፈ ታሪክ አይደለም ይህ አዋጅ በወቅቱ ኖረው ከመከራውም ተርፈው በሰነዶቻቸው ላይ ታሪኩን ካሰፈሩልን ክቡራን አያቶች መጽሐፍ ላይ የተገለጠ የታሪክ እውነት ነው ታሪኩን ለማመን የተቸገረ ደግሞ በሕይወት የሚገኙ አምባገነን ገዢዎች ሕዝባቸው ላይ የሚጭኑትን ጫናና የሚያውጁትን አስቂኝ አዋጆች መመልከት ብቻ በቂ ነው የሰማ ያሰማ ያየ ያሳየ የሚሉትን የአይን ምስክርነታቸውን በመጽሐፍ ያስቀመጡልን ገሪማ ታፈረ ሕልም ላይ ስለተጣለው ተጣለው ማዕቀብና ዋጅ እንዲህ ተርኩልናል በዚህም ሌላ በየገዳማቱና በየደጀ ሰላሙ በወደቁት ባህታውያንና መነኮሳት በየመስጊዱ የሚኖሩትን ሽሆችና ፉቅራዎች ኢጣሊያ ኢትዮጵያን የሚወራት ሦስት ዓመት ብቻ ነው ይህም የዘመን ውሳኔ የሚፈጸመው ከኀጢአት ርቀን የእርስ በርስ መጋደልና መቃማትን ትተን አቤቱታችንን ወደ እግዚአብሔር ስናቀርብ ነው ከኀጢአት ሳንርቅ ብንጋደል ግን የመከራችን ዘመን ረዥም ይሆናል እንዲህ ዐይነት ትንቢት የተገለጸላቸው አርበኛው በየበኩሉ ቃለ ስብከታቸውን ተቀበለ የሥራውን አመራር ዝንባሌውን ትንቢት በሚናገሩት ምእመናን ላይ ለሰልፍ በሚወጣበትም ቀን ጥያቄውን ወደ እነሱ የሚያቀርበው አርበኛ በስቶ ነበር ጣሊያኖች በያዙት አገርና ከተማ የሚኖረው ሕዝብም ሕልም በማየት ይዋኝ ጀመር ለምሳሌ አንድ ሰው በሕልሙ እንደው በወፍጮ ላይ ነጭ ጤፍ ነበረ ያንን ነጭ ጤፍ ዳጉሳ መጅሆኖ ሲፈጨዋየው ሲል ተናገረ ሁለተኛው ደግሞ ነጭ ጅብ ከአክሱም ወደ ኢትዮጵያ በሙሉ እየጮሄ ይዞራታል አገሪቱን በሙሉ ካዳረሳ በኋላ ተመልሶ አክሱም ሲገባ እንዶ አንድ ትልቅ ዘንዶ ሳያዩ ይመጣና ጉሮሮና ቆያን ፍራ ገጠ ይላል ይሁን እንጂ ከዚህ የበለጠ ትርጉም ቀኖናና ቁጥር ስፍር የሌለው ህልም ይታይ ነበር ያን ሁሉ ህልምና ትንቢት ጣልያኖች በሰላዮቻቸው ስለሚሰሙ አጥብቀው ይቸገሩበት ነበር የዚህ ምክንያት እንኳንስ ቁጣቸው ሕልማቸው በሚያስደነግጠው ኢትዮጵያውያን ላይ ሕልምን ማየትና ሕልምን መናገርን የሚከለክል አዋጅ በሷ ቸለንሳ ፒርሶ ፔሮል አማካኝነት ታወጀ ሕልም ማየት ክልክል ነው ተብሎ ክፉ ቀን አይንጣ እንጂ ሕልም ማየትም ወንጀል መሆኑ አይቀርም አታንጣ ነው ለነገሩ ኮሆልምም የሚታየው ተተኝቶ ሲታደር ነው አደል እንዴ